እሺ ልጆች ወሎ ካጎቴ ዲማን ጋር እንዴት ነበር? እሱኮ ያዩት ልጆች ሁሉ ነው የሚወዱት። እንዴ ታዲያ እናንተ ምን ነበር ማየት የፈለጋችሁት? ስፓርታከስ ነው። አረ ስፓርታከስ ስንተኛው ሲዝን ላይ ደርሳችኋል? እንዴ ፓፒ አንተ ታየዋለህ እንዴ? እንዴ በደንብ ነው። የኔ ሁልጊዜም ምርጡ ፊልም ነው። ሎማን ዘር ጉሙን ዘር አለ ወዲ ዘናዊ አፓፒ አፓፒ ወይ የኔ አንበሳ አፓፒ ማንገን ያለ ሰገጥ ነገር ነው። ምን ሙድ የለው። ተው ተው አንበሳዬ እንደሱ አይባልም። አጎትህን ማክበር አለብህ። እሺ ለስነ ስርዓት አስተምርህ ልብ ሁልቅ ብሏል። ለእነዚህ ትናንሽ ሰይጣኖች ላመጣህበት ለእናታቸው መልስ ያለ ለአንተ አልበቃ ብሎ ለአንድ ላይ ጨርቄ ልታስጥልኝ ነው እንዴ? ዲማን እባክህ እንደዚህ አትበል። ተስፋ ያልነበረውን ህይወቴን እኮ እንደገና መኖርን እንድመኝ ያደረጉኝ እነዚህ አበቦች ናቸው። ድንቅም ለአበባ ለእነዚህ ለእሾዎች ናቸው ያለ ትንክሲሶች። ተው ዲማን ከልጆች ፊት እንደዚህ አይነት ቃላት አትጠቀም። ለመሆኑ ያመጣውላቸውን ወተት ሰጥታችኋል? አባቢ አባቢ እርቦናል ስንለው የሁለታችንን ወተት አጎቴ ዲማን የጠጣው። ምን ለሂሳባቸው አጎራረድኩላቸው ያለ